ብፁዕ አቡነ በርተሎሜዎስ በዚሁ ጊዜ ባስተላለፉት መልእክት እንዳሉት ሀገራችን የታደለችውን የተፈጥሮና የሃይማኖት ሀብቶችና ቅርሶችን ማወቅና ተንከባክቦ ማልማት የሁሉም ኢትዮጵያዊ የዜግነት ኃላፊነት ነው ብለዋል። ዜጎች የሀገራቸውን ዘላቂ ሰላም ከመጠበቅ ባለፈ የተፈጥሮ ሀብቶችና ቅርሶችን በማልማት የኢትዮጵያን ታላቅነት ለማረጋገጥ ከምንጊዜውም በላይ ኃላፊነታቸውን እንዲወጡ በአጽንኦት አስገንዝበዋል። እቺን ቅድስት ሀገራችንንና ቅድስት ቤተክርስቲያናችንን በጋራ እንድናለማ ሰላማችንን እንድንጠብቅ ሁላችንንም ለመልካም ነገር ትጉህ እንድንሆን ክፉን ነገር እንድንጸየፍ በታላቅ ትህትና አደራ እንላችኋለን። በደመራ በዓል ላይ በክብር እንግድነት የተሳተፉት የድሬዳዋ አስተዳደር ከንቲባ ተወካይና የከንቲባ ጽህፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ገበየው ጥላሁን በበኩላቸው በዓሉ የሰላም የፍቅርና የመቻቻል እንዲሆን ተመኝተዋል። በድሬዳዋ የሚገኙ የሃይማኖት ተቋማት የገነቡትን አንድነት አጠንክረው በማስቀጠል ለዘላቂ ሰላም ሊተጉ እንደሚገባም አሳስበዋል። በድሬዳዋ በተከበረው የመስቀል ደመራ በዓል ላይ በብዙ ሺህ የሚገመቱ የሃይማኖቱ ተከታዮች ሊቃውንት ቤተክርስቲያንና ጥሪ የተደረገላቸው አካላት ተሳትፈዋል። ስለ ብርሃነ መስቀሉ የተለያዩ አስተማሪ ትምህርቶችና ዜማዎች በሰንበት ትምህርት ቤት ተማሪዎች ቀርበዋል። በመጨረሻም ብፁዕ አቡነ በርተሎሜዎስ ለመላው የሃይማኖቱ ተከታዮች በዓሉ የሰላም የፍቅርና የደስታ እንዲሆን በመመኘት መልእክት አስተላልፈዋል።